تيجي امرباتال امرباتال مدعنيالم ها اي شو انت ما يمربش هو اللي سري هو اللي يتكدد سري كين امسكنا لي هنا يتكدد سري اتلبش بيش اندي بقى مي سلامطاش لجوچون عند باند طيقاتشوا الله معناتنو በዚህ ያለችው እንግዲህ ትጂ ህትናት እነዚህ ደግሞ የህት ልጆች ናቸው መንትዮች ናቸው በጣም ጎበዞች ጠንካሮች ናቸው በትምርታቸው በጣም ጎበዞች ብዙ ጊዜ ኮሜንታተሮቻችን ወይ የትጂና የኔ ተመልካቾች ትጂና ብርሃኑ ቢጋቡ ብትጋቡ በጣም ደስ ትላላችሁ ትመጣጣናላችሁ በጣም አሪፍ ነው ያሉ ኮሜንት ያደርጋሉና አንቺ ይሄን ኮሜንት ምሳታ ያጥቀሪምና አንቺስ ምን ትያለሽ يا كوميدي እሷ ሚሰማትን ነገር እዚ ላይ ትናገራለች ወነታውን ሲነገራ ተቀበላለች ወይስ አትቀበልም የሚለው ነገር በጋራ እየመነ ነው ተወጣስ ስለሰ ስለ ቢሄቪየር ነው አታይ ታይ ባሪያ ላይ ፈያ ነገር ስለ ታናገር ፋርታራይሽ ማስተንቀቂያ እየሰጠች ነው አንተን ከመናገር ወደ ኋላ እንዳትይ ኧረ አይደለም አበጥይ ፈንዳ የቲጂ ባሪ ከመላጉት ላሪፍ ነው እሺ ግን ደሞ በጣም ብዙ ማስተካከል አለባት ባሪ እሺ ሳደርስ መንጫለች እንደዚህ አልኩ እንደዚህ ሆኖ ነው እንደዚህ ሁኜ ምናምን ትላለች ከዛ በኋላ ቤት ትመጣለች ደሞ በቃ ብዙ ረብስ ነው ልነግር አልችልም ቤቱን ዝብርቅርቅ ነው የምታረጋው ልብሶቿን አታጣጥፈው ዝርግፍግፍ ታረጋዋለች ጫማዋን በስነስርዓት አታስቀምጥም አታጸዳም በቃ ምን ልበል የሰው እርዳታ ትፈልጋለች እና በጣም ነው የምታናድደን እንዴ ቀላል በጣም ነው የምጮኸው ቤት ውስጥ በአንድ እግሩ ነው የምታቆመው ቤቱን እና ይሄ ነገሯ በጣም ከብዶኛል ለእኔ እራሱ እኔ በጣም ከብዶኛል ማሻሻል አለባት ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የብርሃን ኢንተርቴንመንት ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገንኛ እጅግ በጣም ደህና ነን ዛሬ ቲጂ አምሮባታል መድሃኒዓለም አይሽ እንዴት እንደሚያምርብሽ ሁሌ ሱሪ ሁሌ የተቀደደ ሱሪ ግን አመሰግናለሁ ይሁን የተቀደደ ሱሪ አትልበሽ ብዬሽ እንደዚህ በቀሚ ስለመጣሽ እውነት በጣም አፕሪሼት አድርጌሻለሁ ቲንክ ዩ ቬሪ ማች እገዛልሻለሁ ደሞ ለማግዛት ምን ችግራለሁ እኔ አሁን ዲይ ምን ችግራለሁ እገዛልሻለሁ ዋው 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 አሪፍ ነው አሪፍ ነው አሪፍ ነው አሪፍ ነው በጣም አሪፍ ነው ቆንጆ ነው እሺ ተመልካቾቻችን ዛሬም እንግዲህ በቲጂ ቤት ነው ያለነው አንዳንድ ነገሮችን እናወራለን ቲጂ ጻባይዋ ምን አይነት ነው የሚለውን ከቲጂ ቤተሰቦች ጋር የምናወራ ይሆናል ቲጂ ከዚህ በፊት ስለ ጠባይሽ ጠይቄሻለሁ መሰለኝ ጠይቄሻለሁ አይደል በቃ ደካማ ጎን የለኝም ብላለች እንግዲህ ቲጂ ደካማ ጎን የሚባል ነገር የለኝም በቃ ፐርፌክት ነኝ 100% በቃ በጣም ጥሩና ሩህሩህ የዋህ ጠንካራ ሴት ነኝ ከኔ ጋር ማንም አይወዳደርም በጸባይም በቃ እንጀራ እንጀራውን ሲበሉት ዝም ነው የሚለው አይደል እንደዛ ነኝ እንጀራ ነኝ አለች እንግዲህ ስለዚህ ሰውን የሚለካው ሰው ስለሆነ የሰውን ጸባይ የሚያቀው ሌላው ሰው ስለሆነ ዛሬ እንግዲህ የህቷ ልጆችና አንዲት ህቷ አለች እነሱን ቲጂ ምን አይነት ጸባይ ነው ያላት የሚለው ነገር እንጠይቃቸዋለን ልጆቹን ኦኬ ልጆች ላንቺ ላንቺ መሰከራል ማለት ነው ከዛ በፊት ግን ምናልባት ውሸታም እንዳትሆኚ ደካማ ጎን ካለሽ ወይም ጸባይሽ መጥፎ ጸባይ ነው የምትይው ነገር ካለ ተናገሪ እንጂ ጠንካራው እንዳለው ነው ማለት ጥሩ ጎንሽ እንዳለው ነው ድክመትሽ የለብሽም አናታቸውና ምን ነው ዛሬ ነው ነገር ያለው
الناس ده هو نتاعهم كمان نقدر ودوا على إلهم جانا تهداك اللي جوتش ناتشوا بتأم بتمرتاتشوا متأنكارا ناتشوا هلا تو يهتو على جوتش منتي جوتش ناتشوا بتأم قوبلزنا فت على جوتش ناتشوا نيبت أمنو دستميلي عبرش بتأسر ناتشوا دستيلنيا عندو على موه هتو عنات غري الناس النوم انت أيك أتشوا ككاميرا بس جرباني تيجي أتشوا اللون أول تويني بتأم بزونا جد تملك جزاري تسمع الله بتأم بزونا جد أول تويني أهون كامت تكسوا عنهم ما فاتتاتشوا زاري يلي يلي شاي. إيه. شكرا لما يرام مسانس. عندنا كر ماستر كارن كرش. ممكن ياتون الناس يهونا توصل مين نكر ما قطعت منام نكر إلا مزيك عندي بيلي. أشارك. وين نمو ككاميرا بهالا من متى منام داتي عندي بيلي. عندنا تاتشوا. بناتش. متى تاتشوا. أكو. أصلش هونا تونا مين نكر. لذي هونا توصل مين نكر عندي بيلي بتمكاشلي. أعتمد أشوف الناس ده مين هو نتاجهم دينا جرو بتقابل أنتم بيجاتشوا بين ناتاجه بابا تاجه أسيج أشوا له يهونا تونا من ناتجرو برا يهونا تونا من ناتجرو سرعيشنا سلعي تمر كاتو تاجين خلت هي توال جوتشنا خلت من تيجو هي توال جوتشنا عندي ده توا وده مدرك يمة علو سلعي جيس أباي دينا جرالو تيجي من عينة أباي نيالات إن أنتم بكمين طول جزء فلاتشو بتري أوفر توا إن أنتم تلوته انگلی سل زام گوده این نورالن بدن به زکه زکل گنا کورفش نداشت وچ حالا کورفلم حالا کورفش که کامیرا نداشت وچ نگری شد آو داد تا کورفی بدن بی نگران بزو نگرانه بزو نگرانه آنچی چیکره لگی نیست بزو نگرانه ای نسلم یه نتوان نامی نگری یا کالون گیده به نگران چیلا یعنی دکمه گونه سی نگری دست نمیدی مکنی آتو سو دکمه گونه کالت نگری و ماست که کرای چیلم سل زی ده كما قلنا تنسين نجرا مكابلني على بنجي بمكابل فانتاي يمنا كورف كهونا يمنا شاشي كهونا ملك عمار الله مكنياتهم يعني تشجر عبرون اندايهد كومينت ويمنا مو كاستايه تاتشن تكابلن يعني نجر مكرفنو على بنجي سوسي نجرا اني على اللهم بمالات بما كورف منا منا على اللهم مهيري على بنهنا بزوك زي ملو على اللهم سو استايه سي نجرا وين دمو كسوغار بزوك زي من التعلا كهونا الدلي اني اندازي ني سواي ودين يمو يم اندازي ما تخصوها قاط من يابا معرف بنتا اني بزوك زي ماستاكا كن ينور بنال لجوتشي ما تعلو عارف كزي الناس اللي فالن عارف كوي تاي نورانال ان انتم لايك شير سبسكرايب يا درقاتشو عبراتشو اندت كويو باك برو تنقاب زال باتي جبيت اشي تملكاتو تشاتشي نجدي يا لجوتشو متوال ندال كواتشو لجوتشو عند باندت ايك اتشوال لو مالتنو بزيال لتون ليتي جيهتنات النازي دقمو يهت لجوتش نانشو من تيوتش ناتشو بتقام غوبزوش تنكاروش ناتشو بتمرتاتشو بتقام غوبزوش ناتشو نجدي يزن اللاتشو متنا المالتنو كذا بفيت قن عندان اياكي وشنت ايك اتشوال لو سلتي جيكا موراتاتشو بفيت عندان اياكي وشنت ايك اتشوال لو ጥያቄ ከማል ጀመር አንቺ ነው ጀመር እሺ ብዙ ጊዜ ኮሜንታተሮቻችን ወይም የቲጂና የኔ ተመልካቾች ቲጂና ብርሃኑ ቢጋቡ ብትጋቡ በጣም ደስ ትላላችሁ ትመጣጣናላችሁ በጣም አሪፍ ነው ያሉ ኮሜንት ያደርጋሉና አንቺ ይሄን ኮሜንትም ሳታያት ቀሪምና አንቺስ ምን ትያለሽ ብዙ ጊዜ ይቻላል አንብ ያለው በጣም አሪፍ አሁን እሷ ያለችው ምንድነው ዋናው ሰው ስላል አይደለም የናንተ ነው ውሳኔው ነው ያለችው ነገር ግን አንድ አንድ የቤተሰብ ፍቃድም ደስ ይላልና እንዴው ቢሆን አንቺ ከፋሻል ወይስ ደስ ይላል የኛ እንዳለው ነው ማለት ደስ ይላል እሺ ወደ ሁለት መንትዮች እሄዳለሁ ተመሳሳይ ጥያቄ ነው የምጠይቀው አላዛ በኮሜንት ቲጂና አብርሃም ምትጋቡ በጣም አሪፍ ነው ተመጣጣናላችሁ ምናምን ይሉናልና ይሄን ኮሜንት አንተም ማይታዋል ምን ታስባለ ምን ትላለክ ከተስማማችሁ ችግር ደስ ይላል እሺ አንተስ ያው ኮሜንት ላይ
እናንተ እንዳላችሁ ብቻ ሳይሆን የነሱ ፍላጎትም ሊኖር ይገባል እና በፍላጎታቸው ጥሩ። ስለዚህ በአንተስ በፍላጎት አሁን ለምሳሌ ቢሆን ደስ ይላል ወይስ ይከፋል? ደስ ይላል። ስለዚህ ያው የቲጂ ቤተሰቦች ሁለታችን ፍላጎት ከሆነ መልካም ምኞታቸው እንደሆነ እየገለጹ ይገኛሉ። እጅግ እናመሰግናለን። እንግዲህ ዋናው ደግሞ የሰው ጸባይ የሚያቀው ቤተሰብ ነው። ምክንያቱም አብሮ ያደገ ቤተሰቡን ጸባዩን በደንብ ያቃልና የቲጂን ጸባይ ለትዳር ደግሞ ቤተሰብ ለትዳር ደግሞ መልክ አይደለም። ድንገራችሁ መልክ ሳይሆን ውስጣዊ ውበት የሚባል ነገር አለ ወይም ጸባይ የሚባል ነገር አለ። ውስጣዊ ውበትና ውጫዊ ውበት የሚባሉ ነገሮች አሉ። ውጫዊ ውበት ጸጉር ሊመስል ጸጉር ይሄው እንደዚህ ጸጉር እንደዚህ አሳምራ ምናምን ሸንቀጥቀጥ ብላ ምናምን አምራ ብትመጣ ለትዳር አትሆን እና ለትዳር የምትሆነው ውስጣዊ ውበቷ ወይም ጸባይዋ ነው እና ጸባዩን የሚያውቀው ደግሞ ቤተሰብ ነው። ምናልባት እንግዲህ ላክስታቸው ለእህታቸው ያዳላሉ ወይስ ትክክል ይናገራሉ የሚለውን ነገር በጋራ ነው የምናየው። እነዚህ ታዳጊ ልጆች ናቸው፣ የእውነታቸውን ነው የሚናገሩት። ስለ ቲጂ ጸባይ ይናገራሉ፣ እኛም እንሰማለን። እሷም የሚሰማትን ነገር እዚህ ላይ ትናገራለች። እውነታውን ሲነገራት ትቀበላለች ወይስ አትቀበል የሚለውን ነገር በጋራ የምናይ ይሆናል ማለት ነው። ከማን ልጀምር? ከትልቅ ልጀምር። ስለዚህ ስምሽን አስተዋውቀሽ ሰላም ብለሽ ስምሽን አስተዋውቀሽ ስለ ቲጂ ጸባይ እውነታውን በደንብ ቤት ውስጥ እንዴት ነው? ትረብሻለች ወይስ ጥሩ ነው? ጥሩ ታስተማራለች? እንዴት ነው ያላት ጸባይ? ለስራ ታገዛለች ወይስ ውላ መታመነጭ አንጭ ነው ምናምን? የእውነታውን ስለ ቲጂ ትገልጽልኛለች። እሺ፣ በመጀመሪያ ድሉ ስለስጠኝ አመሰግናለሁ። እሺ፣ በመቀጠል ደግሞ ስሜ ራሄል ይባላል። ከዚህ በፊት አስታውቄያለሁ፣ ታውቁኛላችሁ። የብሬ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ሰላማችሁ ብዝት ይበልልኝ። አሜን። ዛሬ ደግሞ ልነግራችሁ የመጣሁት ስለ ቢሄቪየር ነው። ተይ ተይ፣ ባሪያ ፓርታራ ይሽ ማስጠንቀቂያ እየሰጠች ነው። ግን እውነቱን ከመናገር ወደኋላ እንዳትዪ። ኧረ አይደለም። የቲጂ ባህሪ ከሞላ ጎደል አሪፍ ነው። እሺ፣ ግን ደግሞ በጣም ብዙ ማስተካከል ያለባት ባህሪ አለ። እሺ፣ አንድ ከስራ ስመጣ ማለት በቃ ገና ሳደርስ መነጫለች። እንደዚህ አልኩ እንደዚህ ሁኑ ነው እንደዚህ ሁኜ ምናምን ትለናለች። ከዛም በኋላ ቤት ትመጣለች። ደግሞ በቃ ብዙ ረብስ ነው፣ ልነግር አልችልም። ቤቱን ዝብርቅርቅ ነው የምታረጋው። ልብሶቿን አታጣጥፍም፣ ዝርግፍግፍ ታደርገዋለች። ጫማዋን በስነ ስርዓት አታስቀምጥም፣ አታጸዳም። በቃ ምን ልበልህ፣ የሰውን እርዳታ ትፈልጋለች። እና በጣም ነው የምታናድደን። በጣም ትቆጣለች፣ ትበሳጫለች። በሆነው ባልሆነው ያው አሁን እንዳየከው እነሱም እንዳዩት ኮርኮም እያደረገች ትደባደባለች። እንዴ ቀላል! በጣም ነው የምትጮኸው ቤት ውስጥ። በአንድ እግሩ ነው የምታቆመው ቤቱን። እና ይህ ነገሯ በጣም ከብዶኛል ለእኔ ራሱ። ብላለች እኮ መጀመሪያ ጥሩ ጎን አላት። ጥሩ ጎኗ እንዳለ ሆኖ ብላ ነው እኮ የጀመረችው። ሲጀመር መናደር የለብሽ ወደ እነሱ እየሄዱ አረ እንደዛ ከሆነ እንደዛ ከሆነ እንዲህ የምታደርጊ ከሆነ